ሰላም GlobeDock አካዳሚዎች ነን። የዩቲዩብ ገጻችንን በጀመርን በአጭር ጊዜ ውስጥ ከ135,000 በላይ ሰብስክራይበሮችና ከ14 ሚሊዮን በላይ እይታዎችን አግኝተናል። ለዛም እናንተን ውድ ተማሪዎቻችንን እናመሰግናለን። አሁን ታዲያ ለእናንተ ለውድ ተማሪዎቻችን በአዲሱ ዓመት አዲስ አፕሊኬሽንን ይዘንላችሁ መጥተናል። ከዚህ በፊት በዩቲዩብ ከምትወዷቸው ሌክቸር ቪዲዮዎቻችን በተጨማሪ ለእናንተ ትምህርትን ቀላል የሚያደርጉ የተለያዩ ፊቸሮች በአፕሊኬሽናችን ይዘን መጥተናል። እነኚህ ሌክቸር ኖቶች፣ ኩዊዞች፣ ሪቪው ኩዌስችንስ እንዲሁም ፕራክቲስ ቴስት ይካተቱባቸዋል። በአፕሊኬሽናችን ሂሳብ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ኢኮኖሚክስ፣ ጀነራል ሳይንስ፣ ሶሻል ሳይንስ እንዲሁም ጂኦግራፊ ሳብጀክቶችን ታገኙበታላችሁ። የGlobeDock አካዳሚ አፕሊኬሽን ልዩ የሚያደርገው ውስጥ ያሉት ፊቸሮች ብቃት ባላቸው መምህራን የተዘጋጁ ከመሆናቸው በተጨማሪ ለእናንተ ትምህርትን ቀላል ለማድረግ የተዘጋጀ መሆኑ ነው። ታዲያ ምን ትጠብቃላችሁ? አፕሊኬሽናችንን በጉግል ፕሌይ ስቶር ወይም አፕ ስቶር ታገኙታላችሁ። ዳውንሎድ አድርጉና እውቀትን በተመጣጣኝ ዋጋ ሸምቱ።